6 መጨረሻው ፓርት ምንድነው? አትላንቲክ ስሌቭ ትሬድ ነው። The Atlantic slave trade developed after Europeans began exploring and establishing trading posts on the Atlantic west coast of our Africa in the mid 15th century እና በ15ኛው ሴንቸሪ መሃል ላይ ዌስት አፍሪካ ላይ ምዕራቡ አፍሪካ ላይ መተው መነገድ ሲጀምሩ ስሌቭ ትሬድ መጀመር ጀመረ። መጀመሪያ ስሌቭ ትሬድን የጀመሩት ፖርቹጊዞች ናቸው። ከዛ በኋላ ብሪቲሾችና ፈረንሳዮች ደግሞ አጧጧፉት ማለት ይቻላል። ሶ በ16ኛው ክፍለ ዘመን በ16 and 17th century the European colonial powers began pursue plantation agriculture in the expanding possession in the New World, North, Central and South America in the Caribbean island እንዳወራ ነው። በ16 በ17ኛው ክፍለ ዘመን ዩሮፒያኖች መጥተው ሰፊዋን ኒው ወርልድን ወይም ደግሞ አሜሪካን እየተቆጣጠሩ ነበር። እዛ ቦታ ላይ ምን አገኙ? ትልቅ መሬት አገኙ። ሶ ያንን መሬት ላይ የተለያዩ ምርቶችን ማምረት ፈለጉ። ያንን ለማምረት ደግሞ ሰው ያስፈልጋቸዋል። ሶ ማምረት የሚፈልጓቸው ምርቶች እንደ ሹጋር፣ እንደ ቶባኮ፣ እንደ ራይስ፣ ኢንዲጎ ኤንድ ካተን ናቸው። እነዚህ ነገሮች ደግሞ የሰው ኃይል ይፈልጋሉ። ሶ ምንድነው የተጠቀሙት? እዚህ ጋር ምን ይላል? the need for plantation labor increased የፕላንቴሽን ወይም ደግሞ እርሻ ቦታ ላይ የሚሰራ ሰው ያስፈልጋቸው ጀመር ማለት ነው። እና ምን ይላል? West and Central African states already involved in slave trade supplied Europeans with African slave for export across the Atlantic. ዌስት አፍሪካ ላይ ደግሞ ኦልሬዲ ስሌቭ ትሬድ ነበረ። ምን ማለት ነው? ለምሳሌ ዌስት አፍሪካ ላይ ያሉ ትራይቦች እርስ በርሳቸው ሲጋጩ ያሸነፈው ትራይብ የተሸነፈውን እንደ ስሌቭ ይወስደው ነበረ እና ኢሮፒያኖች ሲመጡ በቃ ለነሱ እነዚህ በጦርነት የተሸነፉትን ሰዎች መሸጥ ጀመሩ። እንደዛ ነበረ ስሌቭ ትሬድ የተጀመረው። ሶ ልጠይቁ የምትችሉት ለምን አፍሪካውያንን ስሌቭ ሊያደርጉ ቻሉ? ለምን ሌላ ቦታ ሄደው ስሌቭ አያደርጉም? ሁለት ሪዝን መጻፋቸው ላይ ተጠቅሷል። አንደኛው አፍሪካንስ ቴንድ ቱ ሊቭ ሎንገር፣ አፍሪካኖች ጠንካራዎች ስለሆነን ረጅም ጊዜ የመኖር ኢቭን በከባድ ሆነ ሁኔታዎች ውስጥ አፍሪካኖች ከኢሮፒያኖች አንጻር ረጅም እድሜ ይኖሩ ነበር። አንደኛው ሪዝን። ሁለተኛው ደግሞ አፍሪካንስ ዌር ኢንኤክስፔንሲቭ። ዌስት አፍሪካ ላይ አፍሪካኖች ሲሸጡ የነበረው ማርኬት ስሌቭ ማርኬት ይባላል። ስሌቭ ማርኬት ላይ አፍሪካኖች የሚሸጡበት ዋጋ ለአውሮፓኖች በጣም ቺፕ ነበረ። ስለዚህ ይገዙ ነበር እየመጡ ማለት ነው። እና the Africans who facilitated and benefited from the Atlantic slave were political ምን ይላል እዚህ ጋር ይቅርታ The Africans who facilitated and benefited from Atlantic slave trades were political or commercial elites, generally number of ruling apparatus of the African state or members of the large families of constitution. So ምንድነው የሚለው? ዌስት አፍሪካ ላይ እኮ ኢሮፒያኖች መተው ሲገዙ አፍሪካኖችን የሚሸጧቸው ራሳቸው አፍሪካኖች ነበሩ። እነዚህ ሰዎች ምንድናቸው? በዛ ዌስት አፍሪካ ላይ ወይም ሴንትራል አፍሪካ ላይ የነበሩ ያው አመራሮች እንዲሁም ደግሞ ስሌቭ ካፕቸረሮች ሁላ ነበሩ። አባሮ ስሌቮችን የሚይዙ ነበሩና አዚስ market Europeans and Americans buyers paid for slaves with commodities including clothes, iron, firearm, liquor and decorative items that were useful to the sailors. ስለዚህ ኢሮፒያኖች ወደ ዌስት አፍሪካ ይመጣሉ። ወደ ዌስት አፍሪካ ሲመጡ ግን ባዶ እጃቸውን አይደለም የሚመጡት የተለያዩ ነገሮችን ይዘው ነው። ለምሳሌ ልብስ ይዘው ይመጣሉ፣ አይረን ብረት ይዘው ይመጣሉ፣ ፋየር አርም መሳሪያ ይዘው ይመጣሉ፣ ሊኩዌር መጠጥ ይዘው ይመጣሉ። ለማን ሊሸጡ? አፍሪካውያኖችን ለሚሸጡ ሰዎች ይሰጧቸውና አፍሪካውያንን ይዘው ይሄዳሉ፣ ስሌቮችን ይዘው ይሄዳሉ። ስለዚህ አፍሪካውያኖች የዛን ጊዜ የነበሩ ፖለቲካ አመራር የነበሩ አፍሪካውያን ይሄንን መሳሪያ ለማግኘት ሲሉ፣ ይሄንን ልብስ ለማግኘት ሲሉ፣ ይሄንን መጠጥ ለማግኘት ሲሉ አፍሪካን እያመሱ የተለያዩ ስሌቮችን እየያዙ ወደ ዌስት አፍሪካ ስሌቭ ማርኬት እየሄዱ ይሸጡ ነበር ሰውን ማለት ነው። So the Africans who were enslaved were mostly prisoners of wars or captive resulting from slave trade. ብዙ ጊዜ በሚሸጡት አፍሪካውያኖች በጦርነት የተማረኩ ወይም ደግሞ ለዚህ ፐርፐስ ተብለው የተያዙ ካፕቲቮች ናቸው ማለት ነው። እና ምን ይላል? Africans captured in the reefs were marched down well-worn paths sometimes for several hundred miles to market in the coast. የሚያሳዝነው ነገር እነዚህ አፍሪካኖች እንደ ስሌቭ ሆነው የሚሸጡት አፍሪካኖች በመጀመሪያውኑ ገና ወደ የሚሸጡበት ቦታ ለመምጣት ረጅም የሚሆን መንገድ በእግራቸው እየተሰቃዩ ነው የሚመጡት። ከመጡም በኋላ ደግሞ ለአውሮፓኖች ይሸጣሉ። ተሽጠው ደግሞ አትላንቲክ ኦሽንን ክሮስ ያደርጋሉ። አትላንቲክ ኦሽንን ደግሞ ማለፍ በጣም ከባድና
በጣም ፔንፉል የሆነ ነበርና from the mid 15th century to the late 19th century European and American slave traders purchased approximately 30 million slaves from West and West Central Africa ስለዚህ ኢሮፓያኖች ከ15ኛው እስከ 19ኛው ክፍለ ዘመን ባለው ጊዜ ውስጥ ወደ 13 ሚሊዮን የሚደርሱ ስሌቮችን ገዝተዋል። ይሄ ማለት በጣም ብዙ ነው። ምክንያቱም በዛ ጊዜ በ1850 ለምሳሌ አፍሪካ ውስጥ የነበረው ህዝብ ብዛት 150 ሚሊዮን የማይደርስ ህዝብ ነው። ከዛ ውስጥ 13 ሚሊዮን የሚሆነው እንደ ስሌቭ መግዛት ማለት በጣም ብዙ ሰው ነው ስሌቭ ሆኖ ሄደው። የሚገርማችሁ ነገር በ1550 ኢትዮጵያ ውስጥ ይኖሩ የነበሩ ሰዎች ብዛት 2.9 ሚሊዮን ነው። ኢማጂን ይሄንን ቁጥር ሰምታችሁ በ13 ሚሊዮን የሚሆኑ ሰዎች እንደ ስሌቭ ተሸጡ ማለት አፍሪካ ውስጥ ያሁላ ወጣት ያሁላ አምራች ኃይል ምን ያህል እንደተሸጠ ምን ያህል አፍሪካን እንዳደሟት ምን ያህል አፍሪካ እንደተጎዳች ልትረዱ ትችላላችሁ ማለት ነው። ሶ ከዚህ በኋላ ምን ይላል? most were shipped across the Atlantic for sale in Portuguese administered Brazil አብዛኞቹ የሚሸጡት ልክ ከአፍሪካ ከዌስት አፍሪካ ተነስተው ወደ ብራዚል ነበር የሚሄዱት ማለት ነው። ከዛ ነው አብዛኞቹ የሚሸጡት ማለት ነውና 65% of the slaves were brought to Brazil, Cuba, Jamaica, Saint Dominic or Haiti and other sugar colonies አብዛኞቹ 65 ከአፍሪካ የተነሱት ስሌቮች 65%ዎቹ የሚሆኑት ወደ እነዚህ ቦታዎች ነው የሚሰራጩት። ኢንፋክት 38% የሚሆኑት ብራዚል ነበር የሚሄዱት። ምክንያቱም ብራዚል ላይ ከፍተኛ የሆነ የእርሻ ምርት ስላለ ሹጋር ቶባኮ ስለሚመረት ለዛ እነዚህን ሰዎች ስለሚፈልጓቸው ማለት ነው። እና ምንድነው የሚለው እዚህ ጋር ምስሉ ላይ እንደምትመለከቱት እነዚህ ስሌቮች ትሬድ የሚደረጉት በሺፕ ነው። እና አብዛኞቹ ወንዶች ልክ እዚህ ጋር ምስሉ ላይ እንደምትመለከቱት ከሺፑ ስር እንዲገቡ ይገደዳሉ። በአንድ ሺፕ እስከ 400 ሰዎች ይዛሉ። በጣም ጥብቅብቅ ብለው ነው የሚጸዳዱት፣ እዛው ነው የሚበሉት፣ እዛው ነው። አብዛኞቹ ይሞታሉ። ሴትና ህፃናት ብቻ ነው እላይ እዚህ ጋር ምስሉ ላይ እንደምትመለከቱት እላይ እንዲሆኑ የሚፈቀድላቸው። እላይም ያሉት ሴቶች ሴክሹዋሊ አሶልትድ ይሆናሉ። ብቻ በጣም ብዙ ስቃይ በነጮች ምክንያት ደርሶባቸዋል እነዚህ ስሌቮች ወይም ደግሞ ጥቁር አፍሪካውያን ማለት ነውና ይሄ ይደረግ የነበረው የንግድ እንቅስቃሴ ምን ተብሎ ይጠራል? ትራያንጉላር ሩት ነበረው ወይም ደግሞ የትራያንጉላር የሆነ ሼፕ ነበረው። ይሄ እንዴት ነው ብለን በምስል ማየት እንችላለን። እዚህ ምስል ላይ እንደምታዩት ትራያንጉላር የሆነ ኔቸር ነው ያለው። ይሄ ማለት ምን ማለት ነው? ከዚህ በፊት እንዳወራ ነው ከኖርዝ አሜሪካ ላይ የተለያዩ ምርቶች ይመረታሉ። እንደ ሹጋር፣ ኮፊ፣ ቶባኮ ይመረታሉ። እነዚህ የሚመረቱት ለምንድን ነው ብላችሁ ከጠየቃችሁት ለኢሮፕ ተብሎ ነው የሚመረቱት። ለኢሮፕ ለመሸጥ ተብሎ ነው የሚመረቱት እና ልክ ተመርተው ቀጥታ ወደ የት ይኬዳል? ኢሮፕ ተሄደው ይሸጣሉ ማለት ነው። ከዛ ከኢሮፕ እነዚህ ሹገሩ ኮፊው ምናምን ከአሜሪካ የተመረተው ኢሮፕ ይሸጥና የተለያዩ ልብሶች እንዲሁም ደግሞ መጠጦች፣ መሳሪያዎች ተገዝተው ወደ አፍሪካ ይመጣሉ። እነዚህ ልብሶች፣ መጠጦች ደግሞ ሸጣው አፍሪካ ላይ የመጡት ኢሮፓውያን እነዚህን ይሸጡና ምን ይገዛሉ? ስሌቭ ይገዛሉ። ስሌቭ ገዝተው ደግሞ ተመልሰው ወደ ኢሮፕ ሄዱና በእነዚህ ስሌቭ ደግሞ ሹጋር፣ ኮፊ፣ ቶባኮ አምርተው እንደገና ወደ ኢሮፕ ሄዳሉ። ይሄ ትሬድ ነው እንግዲህ ትራያንጉላር የሆነ ስትራክቸር ያለው ትሬድ ነው የሚለው መጽሐፋችሁ። በአጠቃላይ በሚያሳዝን ሁኔታ ከ1.5 እስከ 2 ሚሊዮን የሚደርሱ አፍሪካውያን በአትላንቲክ ስሌቭ ትሬድ ምክንያት ሞተዋል። ይሄ ማለት እንግዲህ የዛኔ በ1850 ኢትዮጵያ ውስጥ የነበሩ ሰዎች 3 ሚሊዮን ናቸው ብያቸዋለሁ። እነዛ 3 ሚሊዮን ሰዎች ናቸው አሁን በስተን 100 ሚሊዮን ያለፍ ነው። ስለዚህ የሞቱት ይሄን ያህል ከሆኑ አስቡት ምን ያህል ሰዎች ቢኖሩ ኖሮ ምን ያህል ይሆኑ እንደነበረና እዚህ ጋር የምታዩት መጨረሻ ላይ የጨመርኩላችሁ ምስል በአትላንቲክ ኦሽን ውስጥ የሚገኝ እነዚህን በአትላንቲክ ስሌቭ ትሬድ የሞቱ አፍሪካውያንን ለማስታወስ ተብሎ የተሰራ ሐውልት ነው። በጣም ፔንፉል የሆነ ኦሽን ውስጥ የሚገኝ ሐውልት ነውና ስቃዩን ልታስቡት ትችላላችሁ። ያሳለፉትን መከራ ልታስቡት ትችላላችሁ። ከ1.5 እስከ 2 ሚሊዮን ስሌቭ በጉዞ ላይ ነው የሞተው። በጉዞ አትላንቲክ ኦሽንን ለመሻገር ሲሉ የሞቱ ናቸው። ደርሰው ደግሞ በስሌቨሪ እየተጨቆኑ የሞቱ በጣም ብዙ ናቸውና ስሌቭ ትሬድ በጣም አስቀያሚ ነገር ነው። ኤኒዌይ ሞር ስታነቡት ሞር ጎግል በዚህ ብታረጉና ስለ የአፍሪካ ላይ ያመጣውን አትላንቲክ ስሌቭ ትሬድ ያመጣውን ተጽዕኖ ዲቴል ጎግል አድርጋችሁ ብታዩት ደስ ይለኛል። አመሰግናለሁ። ባይ ባይ።